ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አሪፍ የሆነ የምግብ አሰራር ይዤ መጥቻለሁኝ። በአንድ ድንጋይ ሁለት ወፍ ነው የሚባለው። እንደዚህ ሰንበት በሆነ ሰዓት፣ አርፍደን በምንነሳ ሰዓት፣ የቁርስ ሰዓት ባለፈብን ሰዓት ቁርስም ምሳም አጠጋግተን መመገብ ስንፈልግ የሚሆን ቀላል ምግብ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ የሚለቃችሁ አዳዲስ ነገሮች እንዲደርሳችሁ የደውል ምልክቱን በመጫን የቤተሰብ አባል እንድትሆኑ በትህትና ጠይቃለሁ። ወደ አሰራሩ እንሂድ። እዚህ ጋር የሚያስፈልጉኝ ግብአቶች አዘጋጅቻለሁ። ግማሽ ኪሎ የሚሆን ደቃቅ ስጋ፣ ትንሽ ጮማ ያለው ቢሆን ይመረጣል አዘጋጅቻለሁ። እዚህ ጋር ሽንኩርት፣ አንድ ሽንኩርት ባሮ ሽንኩርት መጠቀም ትችላላችሁ። እኔ ኖርማል ሽንኩርት ነው፣ አንድ ራስ ሽንኩርትና አንድ ራስ ነጭ ሽንኩርት ነው የተጠቀምኩት። እዚህ ጋር አንድ እንቁላል አለኝ። እዚህ ጋር ደግሞ መጠቀም ከፈለጋችሁ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። ዳቦ ነው፣ ስላይስ ዳቦ፣ ሁለት ዳቦ ራስ አድርጌው ነው በውሃ። እናንተ ደግሞ ካክ ካላችሁ የደረቀ ዳቦ እሱንም መጠቀም ትችላላችሁ። ወደ አሰራሩ እንሂድ። ሽንኩርታችንን ድቅቅ አድርገን እንከትፋለን። ነጭ ሽንኩርታችንን እንዲህ ድቅቅ አድርገን እንከትፋለን። እንዲህ ከከተፍን በኋላ ወደ ቦላችን እናደርገዋለን። ስጋችን ላይ እዚህ ጋር ያራስነውን ዳቦ እንገለብጣለን። እዚህ ጋር አንድ እንቁላል ያዘጋጀነውን እንጨምራለን። እዚህ ጋር ኦሪጋኖ ትንሽ እናደርጋለን። አንድ ሻይ ማንኪያ የሚያክል አረኩኝ። እዚህ ጋር ሲናማን ወይም ደግሞ ቀረፋ ፓውደሩን አንድ ማንኪያ በትንሿ ማንኪያ አንድ ማንኪያ፣ ብላክ ፔፐር አንድ ማንኪያ እና ትንሽ ጨው፣ ትንሽዬ ዘይት። እንዲህ የሚያስፈልገን ግብአት ሁሉ ከጨመርን በኋላ በደንብ አድርገን እናዋህደዋለን። በደንብ አድርገን እሽት አድርገን እናደባልቀዋለን። እንዲህ በዚህ መልኩ በደንብ ካዋሃድን በኋላ አሁን ደግሞ ወደሚቀጥለው ስራ እንሄዳለን። አሁን እዚህ ጋር ወረቀት አዘጋጅቻለሁ። ይሄ ዳቦ ስንጋግር እንትን የምንልበት ነው ወረቀት። እንድንጠቀልልበት እሱን አነጥፌያለሁኝ። ወረቀታችን ላይ እዚህ ጋር ያደባለቅነውን ስጋችንን እናደርጋለን። እንግዲህ በደንብ አድቦልቡለን እንጠፈጥፈዋለን በአራት ማዕዘን። እንዲህ እኩል አድርገን እኩል እንጠፈጥፈዋለን። እንዲዳርዳሩን እንዲያስተካከለን እኩል እንዲመጣልን ካዘጋጀን በኋላ ቺዛችንን ከላይ እንነሰንሳለን ማለት ነው።
እንግዲህ መሀል ላይ ቺዛችንን ሞዘሬላ ቺዝ ብትጠቀሙ አሪፍ ነው። ካልሆነ ባላችሁ መጠቀም ትችላላችሁ። እንዲህ ከነሰነስን በኋላ አሁን ቀስ እያለ እስከ ወረቀቱ እንዲጠፋ አድርገን በደንብ እንዲጫን እንለዋለን። እንዲጣበቅልን ጫን እንለዋለን። እያስተካከልን ከዘረው ቀስ ብለን እንዲንገጣለን። አሁንም እንደዚህ እንጠቀልለዋለን። አሁን ጫን እንላለን እንዴ እንደዚህ እንገልጠዋለን። እንደዚህ እያደረግን ከዳር እንጠቀልለዋለን። እንደዚህ ነው ማለት እንዴ እንዳይወጣብን እየተጠነቀቅን እንደዚህ መልኩ በደንብ ከተጠቀለልን በኋላ በራሱ ወረቀት ጥቅልል አድርገን ፍሪዘር ውስጥ አደርገዋለሁ። እንግዲህ ዳርና ዳሩን ወደ ውስጥ እንዲከተት አድርገን ሽፍን አድርገን ወደሚቀጥለው ስራ እንሄዳለን ማለት ነው። ተመልሰን እንገናኛለን። እሺ ተመልካቾች፣ ያዘጋጀነው ስጋ ፍሪዘር ውስጥ 1 ሰዓት አካባቢ ሆኖታል። እስከዛ ድረስ ደግሞ ሌላ የሚያስፈልገንን ነገር አብረን እናዘጋጃለን። እዚህ ጋር 2 እንቁላል አለኝ። እንዲህ ባዶ ቦል አዘጋጅተን ቦላችን ላይ እናደርጋለን። 2 እንቁላል እና 1 የሻይ ብርጭቆ ወተት አረኩ እናደባልቀዋለን። እንዲህ በደንብ ካደባለቅነው በኋላ ትንሽዬ የቀረፋ ዱቄት እንጨምራለን። ትንሽዬ ጨው እና 1 ሻይ ማንኪያ ብራውን ሹገር አደረኩኝ። በደንብ እናደባልቀዋለን። ወተት በለካንበት የሻይ ኩባያ ዱቄት ጨምረን በደንብ እናዋህደዋለን። እንዳይጓጉልብን ቶሎ ቶሎ እናዋህደዋለን። እንደዚህ በዚህ መልኩ ቆንጆ ሆኖልኛል። አሁን ስጋችንን አውጥተን እየቆራረጠን እንጠብሳለን ማለት ነው።
ስጋችን ቆንጆ ሆኖልናል። እንግዲህ ቀስለን ወረቀታችንን እንገልብጠዋለን። እንደዚህ በዚህ መልኩ ቀስ ብለን እንዲህ በጣም በረዶም አልሆነም። በቃ ትንሽ ጠበቅ ብሏል። ለአንድ ሰዓት የሚያክል አቆይቼዋለሁ ማለት ነው በረዶ ቤት። ይሄው በዚህ መልኩ እንደዚህ እንቆርጠዋለን ማለት ነው። እንዲህ መጥበሻችንን አግለን ጋለ ሲልን ትንሽ ዘይት እናደርጋለን። ከዛ እንዲህ ቆረጥነውን እንዲህ ያደባለቅነው ያርገን እንዲህ ገልበጥ እያደረግን ወደ መጥበሻችን ጋዙን ቀንስ አድርጌዋለሁ ከጋለልኝ በኋላ። እንደዚህ ካረግን በኋላ በጣም ጋዙን ቀንስ አድርጌዋለሁ። 2 ቁጥር ላይ ነው ያደረኩት። ከድን እናደርገዋለን። ከዚህ ከ5 እስከ 6 ደቂቃ 5 ደቂቃ ምናምን እያገላበጥን እናበስለዋለን። ቀንስ አድርገን ማለት ነው። 1 ቁጥር ላይ 2 ቁጥር ላይ አድርገን እንደየጋዛችን ቀንስ ማድረግ ነው። እንደዚህ ቀንስ አድርገን ትንሽ ካበሰልን በኋላ ብራውን ሲሆንልን የስረኛውን ግልብጥ አድርገን ደግሞ አሁንም ክድን አድርገን የስረኛውን ደግሞ እናበስላለን። እንዲህ ቅንስ አድርገን ጋዛችን ውስጡ እንዲበስልልን እንዲህ ብራውን በሁለቱም በኩል እንዲህ ብራውን ሲሆንልን እናወጣለን። ከዛ በዚህ መልኩ አብስለን ጨርሰን እንገናኛለን። እሺ ተመልካቾቼ በዚህ መልኩ እንደዚህ ጥብስ አድርጌ በዚህ መልኩ አቅርቤዋለሁኝ። በጣም ቆንጆ ነው። በጣም ጣፋጭ ነው። እንደዚህ አንዳንዴ አርፍደን በምንነሳ ሰዓት፣ የቁርስ ሰዓት በሚረፍድብን ሰዓት ጥሩ አማራጭ ነው። ከምሳ ጋር ጠጋ አድርገን ምሳ ብለናል። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። አስተያየታችሁን ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው። ባይ ባይ።